በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አማአስሩ አሚሩ ለጥቅምት በዛቲ ዕለት አረፈ አብ ቅዱስ አባ ያዕቆብ ሊቀ ጳጳሳት ዘሀገረ አንጾኪያ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 11 በዚች ቀን የአንጾኪያ ሊቀ ጳጳሳት ቅዱስ አባት ያዕቆብ አረፈ። ይህም ቅዱስ ብዙ መከራ ደርሶበታል። ስለ ቀናች ሃይማኖቱ አርዮሳውያን አሳደውት በደሴት ብዙ ወራት ኖረ። ከዚህም በኋላ የአንጾኪያ ምዕመናን ሰዎች ተሰብስበው መከሩ። መልእክትም ልከው ወደ እነርሱ መልሰውት ጥቂት ቀኖች ኖረ። ከዚህም በኋላ ሁለተኛ አርዮሳውያን ተነሱበት፣ አሳደዱትም። በስደትም ውስጥ 7 ዓመት ኖሮ በዚያ አረፈ። ሰላም ለያዕቆብ ለአንጾኪያ ማይቶታ ወሊቀ ጳጳሳት መጋቤ ስርዓታ እምድረ በጽሖ ምንዳቤው ወስደት ዘበጾታ ተውህበቶ ርስት እንተ ይነብር ውስጤታ ዘይክ ፍጹም አይነ ንስር ርዮታ ወዛቴ ዕለት አይረፈት ቅድስት ጲላግያ ተጋዳሊት። በዚችም ቀን ገርለኛ ቅድስ ጲላግያ አረፈች። ይችም ከአንጾኪያ ሀገር የሆነች ናት። ወላጆቿ ከሃዲያን ናቸው። እርሷም አስቀድማ ከረከሰ ሃይማኖቷ ጋር በረከሰ ስራ ጸንታ መኖርን ገንዘብ አደረገች። እርሷም በመሸታ በጨዋታ ቤት በመዋል ስትሳለቅና ስታመነዝህ ስትዘፍንም ትኖራለች። በአንዲት ቀንም የገሃነም እሳትና የዘላለም ስቃይ እንደሚጠብቃቸው እያሰበ ዝንጎችና አመንዝሮች ሲገስጻቸው ኤጲስቆጶስ ጳውሎስን ሰጣቸው። ምክሩ በልቧ አደረ። ከዚህም በኋላ ወደ እርሱ ሂዳ የሰራችውን ሁሉ ተናዘዘች። እርሱም አጽናንቶ የቀናች ሃይማኖትን አስተማራትና አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አጠመቃት። በቀደመው ስራዋም እየተጸጸተች በጾም በጸሎት በስግደት ሰውነቷን ማድከም ጀመረች። ከዚህም በኋላ የወንድ ልብስ ለብሳ ወደ ኢየሩሳሌም ሄዳ በከበሩ ቦታዎች ሁሉ ሰግዳ ሁሉንም ቦታዎች ተሳለመች። ወደ ኢየሩሳሌሙ ሊቀ ጳጳሳትን ተመለሰች። እርሱም ከኢየሩሳሌም ከተማ ውጪ ከደናግል ገዳማት ወደ አንዱ ላቃት። የምንኩስናንም ልብስ ለብሳ በጽኑ ገድልም ተጠምዳ 30 ዓመት ያህል ኖረች። እግዚአብሔርንም አገልግላ በሰላም አረፈች። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎታ ይማረን፣ በረከታው ከእኛ ጋር ይኑር ለዘላለሙ አሜን። ሰላም ለጲላግያ እንታፍቀረት ትደግኖ ለጳውሎስ አብ ሶበአ ጽማአት ምዕዳኖ ወበእንተዝ ሀለየት ዋጥራአት ለተኮንኖ ላሄበ ብርኢት ውኡይ እስከ ላህያ አርፀኖ እንዘ ልቦናሃ ይሬኢ ለክርስቶስ ስኖ። ሰላም ለልብከ ብእለ ዓለም ዘያቀልል እስመ አብደር ከጽትጹ አርኡ ተመከራ መስቀል ፋሲለደስ ለክርስቶስ ሶበ ሰማይኮ ዘይብል በስቁረተ መርፍ ገመል ሃሊፈ ይቀልል መንግስተ ሰማይ ምኢባ ባይል ወዛቲ ዕለት ካይበ ተስካሩ ለአርማሚ ሰማይቶ በረከቱ ታሉ ምስሌ ለዓለም ዓለም አሜን። በዚችም ቀን ደግሞ ለሰማዕት አርማሚ መታሰቢያ ነው። በረከቱ ከኛ ጋር አትኑ ለዘላለሙ አሜን። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ። አማአስሩ ወተስዑ ለጥቅምት በዛቲ ዕለት ተስካረ በዓሉ ለመልአክ ክቡር ሚካኤል ሊቀ መላእክት። ወበዛቲ ዕለት ተስካረ ዕረፍቱ ለወስሙ ለማቴዎስ ወንጌላዊ አሐዱ ማአሰርቱ ወክልኤቱ ሐዋርያት። ወበዛቲ ዕለት አይረፈ አብ ንጹሕ ድንግል መዋዔ ፍትወት ዘጠባኢ አባ
ዲሜጥሮስ ሊቀ ጳጳሳት ወበዛቲ ዕለት ተስካሮም ለጻድቃን ጴጥሮስ ወጳውሎስ ተዋራሲ ወዲዮናስዮስ ወያዕቆብ ወአቡጥፋ ወቴዎድሮስ ወሚናስ ወእግዚአብሔር ይማረን። ዘአቅረብኩ ማህሌተ አዘኪሬ አእላፈ ምልዕተ ጸምዱከ ዘንፈ ለለ አነብብ ተወከብ ዘንዴቴ መጽሐፈ ደረሰከ ብዮ ጸሪቀ መለት ጉፈ እምላአሙ ውላን ዘተርፈ ነቢያት ቅዱሳን ሰማዕት ጻድቃን አዲ ወለመነኮሳት ኬራን ባርኩ ባርኮ ጉባኤ ዛቲ በጋል እስከ አረጋዊ ሊቆኑስ ሕፃን ለዘጻፎ በክርታስ ወለዘጻፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተ እሞ ማርያም አራቂተ ኩሉ እምባይ ስውር ይማረነ ኢየሱስ ክርስቶስ። አነሳስቶ ያስጀምረን ጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ቆየ